ኪሬ ይባላለሁ። የጤና ኤክስቴንሽን ባለሙያ ነኝ። አሁን የምገኘው በአማራ ክልል በምዕራብ ጎጃም ዞን በቡሬ ዙሪያ ወረዳ በዛልማ ቀበሌ አዲስ አምባ ጎጥ ላይ ነው። በአካባቢያችን ያሉ አርሶ አደሮች በቆሎ ለተለያዩ ምግብ ሲጠቀሙበት ኑረዋል። ሆኖም ግን ሲጠቀሙበት የነበረው በቆሎ የተለያዩ ንጥረ ምግቦችን የያዘ ምግብ አልነበረም። ከዚህ በተጨማሪ ከበቆሎ ጋር አትክልቶችን ጨምሮ የመመገብ ባህሉ አነስተኛ ነበረ። በመሆኑም አልሚ በቆሎ ኩርኩፋ እንዴት እንደሚዘጋጅ ከወይዘሮ ምረት ቤት እናያለን። ተከታተሉ። ዛሬ የማይመጣሁት ሳሳኳን ግሎባል በሰጠው ስልጠና መሰረት አልሚ በቆሎ ኩርኩፋ እንዴት እንደሚዘጋጅ ታሳየናለች ብዬ ነበር። እሱስ ችግር የለም እንግዲያውስ፣ እኔም ደግሞ የቤተሰቦች ሰርተር አዘጋጅ እንዲሆን እየተዘጋጀ ነበረ። እንግዲያውስ ቁጭ በይ እናላሰኝ። ወይዘሮ ምረቱ ኩርኩፋን ለማዘጋጀት የሚያስፈልጉ ነገሮችን ልታሳይ ይችላል? ወይዘሮ ምረቱ ኩርኩፋን ለማዘጋጀት የሚያስፈልጉ ነገሮችን ልታሳይ ይችላል? እሺ፣ ምን ችግር አለው? አሳይሻለሁ። እሺ፣ የሚያስፈልጉ ነገሮች ያው እዚህ ጋር ካልሚ በቆሎ የተዘጋጀ ዱቄት አለ፣ እዚያ ይስመትና አለ፣ ጎመን አለ እዚህ ጋር በተጨማሪም አንድ ሾክ ውሃ ያስፈልገናል። እንደገና ደግሞ ይሄው ማማሰያ ያስፈልገናል፣ ቢላዋ ያስፈልገናል፣ ይሄው መክተፊያው። እንደገናም ደግሞ ይኸው መስሪያው እቃ አለን። መስሪያው እቃ ማገዶ አለን። ከማገዶ ውስጥ ደግሞ እንደገና ይሄን ነፍተን የዱቄት መንፊያ እቃውና ወንፊቱ ያስፈልገናል። እስቲ ስላሰራሩ አንዳንድ ነገር በይ። ስላሰራሩ እንግዲህ ያው ያልሚ በቆሎ ኩርኩፋን ለመዘጋጀት መጀመሪያ ዱቄቱን በወንፊት ነፍቻለሁ። ቅድም እንዳየሽው ከነፋን በኋላ ያው በውሃ እንበሰብሳለን። በውሃ ከበሰበስን በኋላ ያው ሽንኩርት እንከትፋለን። ይኸው እንደምታይ እየከተፍ ነው፣ ሽንኩርት ቀይ ሽንኩርት እየከተፍ ነው። ከዚያ ነጭ ሽንኩርት እንከትፋለን። ከዚህ እያረግበታለሁ ነጭ ሽንኩርት። ከዚያም ያው ቲማቲም እንደምታዩ ቲማቲም እንደዚሁ አጥበን በውሃ እንከትፈዋለን አብረን ማለት ነው። በውሃ እንከትፍና ያው ቲማቲሙን ከከተፍን በኋላ ቃሪያውን ደግሞ እንደዚህ እናጥብና እንሰነጥቃለን። ቃሪያውን ማለት ነው። ቃሪያውን እንሰነጥቅና ያው መጨረሻ ላይ ሲዘጋጅ እንግዲህ ታየዋል። ጥሩ ነው። ወይዘሮ ምረቱ ግን አንዳንድ ነገር ላይ አረፍን ችግር የለውም ይደዘብ አሁን ጎመን እየከተፈ ነው። እንግዲህ አሁን ደግሞ ያው ቲማቲሙን አጥቤ ልከትፍ ነው። ቀይ ሽንኩርት በብረት ድስት ይደረግና ይቁላላል። አሁን እያቁላላሁ ነው። እሺ፣ አሁን ያው እንግዲህ ብረት ድስት አለ ላይ እዚህ ያው እናቁላላ ነው። ቀይ ሽንኩርት እናደርግና እናቁላላ ነው።
እናቆላላለን። ነጭ ሽንኩርቱን አላደረግኩም። እሱ በኋላ ነው የሚደረግ። እሺ፣ አሁን እንትን ሽንኩርቱ ተቆላልቷል። ዘይቱ መጥኜ ላደርግ ነው። ይኸው ዘይት ጨመርን። እንግዲህ እናቆላላለን። አሁን እንግዲህ የተከተፈ ነጭ ሽንኩርት እንጨምራለን። ቀጥለን ደግሞ የተከተፈውን ቲማቲም እንጨምራለን። ከዚያ አንድ ጆግ ውሃ እናደርግበታለን። እንግዲህ መጨረሻ እየደረሰ ነው። እንግዲህ አሁን ጎመን ጨምራለሁ። ጎመን ከጨመርን በኋላ ጨውን ሳይበስ ነው የምታደርገው። ምትከለውም ጨው ሲደረግ በመጠኑ አይሆንም፣ በመጠኑ እንጨምራለን። እንግዲህ እስከሚበስል ረብስቱን ከድንና በተወሰነ ጊዜ እንጠብቃለን። እሺ፣ ይህን ያህል የበቆሎ ዱቄት እንግዲህ እጄን እንድታጠብና ሰብሳለሁ። እሺ እንግዲህ ይሄን ያህል የበቆሎ ዱቄት ለማዘጋጀት ያው ዱቄቱን እያንበሰበስኩኝ ነው። እሺ አሁን እንግዲህ የተደረገው ነገር ሁሉ ተቁላልቶ በስሏል። አሁን እንግዲህ የተንበሰበሰውን ያህል የበቆሎ ዱቄት ልጨምር ነው። እንደዚህ ነው ለካ የሚደረግ። አዎ እንደዚህ እኮ ነው፣ ቀላል እኮ ነው አዘገጃጀቱ። መልኩ ራሱ ሲያምር ይሁን እስኪ። አዎ በጣም ደግሞ የሚጣፍጣል። ከዚህ በኋላ የሚደረግ ነገር አለ? አዎ የሚደረግ ነው። መጨረሻ ላይ ቃሪያ ይጨምራል። እሺ እንግዲህ አሁን ይሄ በእንፋሎቱ በስሏል። እንግዲህ ከበሰለ በኋላ ቃሪያ እንጨምርበትና ቃሪያ እንጨምርና እንግዲህ ለምግብነት እናወለዋለን። በስሏል እንግዲህ ከበሰለ በኋላ እናወጣና ወደ ምግብነት እናወጣለን ማለት ነው። እሺ እንግዲህ ማወሽ አንዲ በቆሎ ኩርኩስ አዘጋጅተን እንግዲህ ያው ሰርተን አይተነዋል። እዚህ ደግሞ እንደዚህ እኮ ነው አሰራሩ። እኮ በጣም ቀላል ነው። ወይዘሮ ምረቴ በጣም አሪፍ አድርገሽ ነው ያዘጋጀሽ። የሚገርመው ነገር ገና ሽታው ራሱ በጣም እንትን እያለ ነበር፣ በጉጉት ለመቅመስ እንትን እያለ ነበር። ይሄን መስራት ከጀመሩኝ አሁን ቤተሰቦች ምናምን በጣም ተለውጠውልኛል። በጣም የሚጠቅም ምግብ ነው።
በጣም ይጣፍጣል። ወይዘሮ ምረቴ እንግዲህ ያልሚ በቆሎን ኩባል ያው አዘጋጅተሽ ለቤተሰቦች እየመገብሽ ነው። እስኪ አንቺ ለሌሎች ህብረተሰቦች እንዳንቺ እንዲጠቀሙት የምታስተላልፊ ነገር ትችላለሽ? እሺ፣ እኔ አሁን ከዚህ ያልሚ በቆሎ ኩርኩፋ አዘገጃጀት ለህብረተሰቡ እኔ የማስተላልፈው መልዕክት ያው እኔም እንደዚሁ እየተጠቀሙ ስለሆነ በተለይ እናቶች እና ለህፃናት ጠቃሚ ስለሆነ እናቶች ይህን ኩርኩፋ አዘገጃጀት ተጠቅመው ጥሩ ህብረተሰብ ማፍራት እንዲችሉ ብዬ ነው ለህብረተሰቡ ማስተላልፈው ነው። ወይዘሮ ምረቴ እንግዲህ አሪፍ ሙያሽም አሪፍ ነው። በጣም ነው የማደንቅሽ። ሁሎችም ሴቶች እንዳንቺ ሆኑ ሌሎች ሊናቸዋለ እወጣለሁኝ። በእንግዲህ ገና ተመልካቾቻችን ከወይዘሮ ምረቴ ቤት የአልሚ በቆሎ ኩርኩፋ እንዴት እንደሚዘጋጅ ተመልክተናል። እንግዲህ ሁሉም ህብረተሰብ በየቤታችን በየቤተሰቦቻችን የዘ